ኦኬ ሰላም ሰላም እንዴት ናችሁ? ይሄንን ቱቶር ለመጀመሪያ ጊዜ ያያችሁ ሰዎች ካላችሁ ከዚህ በፊት የተለቀቁ ቪዲዮዎች ስላሉ እነሱን እንድታዩቸው ሪኮመንድ አደርጋለሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። እንግዲህ ባለፈው ላይ የጀመርነው አንድ ዌብሳይት ለመስራት የትምህርት ቤት ወይም ደግሞ የኮሌጅ የዩኒቨርሲቲ ዌብሳይቶችን ለመስራት ቱቶር እየሰራን እንገኛለን። ስለዚህ አሁን ሁለተኛው ነው፣ ሶስተኛው ፓርት ላይ እንገኛለን ማለት ነው። ካጨጫም ጀምሮ አሁን ካለንበት አሁን ከረንትሊ እስካለው ድረስ ሶስተኛው ማለት ነው። ስለዚህ እሱ ላይ እንቀጥላለን ማለት ነው። ሶ እዚህ ጋር አፒራንስ ላይ ገብተን ከስተማይዝ ከሚለው ላይ ወይም ሜኑ ላይ ነው፣ ሜኑ ላይ እንገባለን። አፒራንስ ገብተን ሜኑ ላይ ስንገባ እንደዚህ መጣልናል። ስለዚህ እዚህ ላይ ኦኬ ሜኑ ላይ እንገባለን። እዚህ ላይ ሜኑ ኔም ይላል፣ ክሬት እናደርጋለን። ሶ እዚህ ጋር ክሬት አድርገናል ሜኑ የሚለው ላይ። ከዛ ቪው ኦል እንትላለች፣ እሷን ክሊክ እናደርግና እዚህ ላይ ሴሌክት አድርገን የምንፈልጋቸውን እዚህ ላይ በሜን ሜኑ ስር ያሉ እነዚህ ሰሌክት እናደርጋቸዋለን። ከዛ ሰሌክት ካደረግን በኋላ አታች አድ ቱ ሜኑ የምትላለች እሷን ክሊክ እናደርጋታለን። ኦኬ እንደዚህ ይመጣልናል። እነዚህን ኦርደራቸውን ማስያዝ እንችላለን። ኦርደሩን እያንዳንዱን ኦርደር ማድረግ እንችላለን ማለት ነው። እንደዚህ ድራግ እያደረግን የምንፈልገው ቦታ ላይ ማስቀመጥ እንችላለን ማለት ነው። እንደዚህ ከዚህ ላይ እንደምታዩት እንደዚህ እያደረግን ኦርደር ማድረግ እንችላለን ማለት ነው። ስለዚህ እዚህ ላይ ፕራይመሪ ሜኑ የምትላለች እሷን እንነካለን። ሌላው ፉተር የሚላለ ግን እዚህ ላይ ፉተር አልመጣም። እሱ ፉተር የሚለው እንዴት እንደሚመጣ በሌላ ጊዜ በቀጣይ ፐርት እናየዋለን። ኦኬ እንደዛ አድርገን ሴቭ የምትላለች ታይ ሴቭ የምትሏ እንነካለን ማለት ነው። እዚህ ላይ ስሙን ማስተካከል እንችላለን። ሆም ፔጅ የሚለውን ሆም ማለት እንችላለን። ሶ እታች ሴቭ ሜኑ የምትላለች እሷን ሴቭ እንላለን። እዛ አሁን ቀጠል ክሬት ኒው ሜኑ የምትላለች እሷን ላይ ክሬት ኒው ሜኑ የምትላለች ስሞል ሜኑ ልበለው። እዚህ ላይ የፈለጋችሁ ስም ማድረግ ትችላላችሁ፣ ችግር የለው። እዚህ ጋ በፉተር ውስጥ የሚገኙ እነዚህን ኮንታክታስ፣ አባውታስ፣ ፕራይቬሲ ፖሊሲ የምትላለች እሷ እዚች ጋር የለችም። ወደኋላ ባክ ብለን እዚህ ላይ ማስገባት እንችላለን ማለት ነው። ማለት ፔጅ ላይ ገብተን ማስተካከል እንችላለን። ምናልባት ፐብሊሽ ካልሆነ እዚህ ላይ እንደገና በአዲስ ልክፈትና እንዴት እንደማደርገው ታያላችሁ። ሶ እዚህ ጋር ፕራይቬሲ ፖሊሲ ይችን ያላችሁ ድራፍት ነው የሚለው። ያ ማለት ገና ፐብሊሽ አልሆነ ማለት ነው። ስለዚህ ኤዲት ብለን እዚህ ላይ ፐብሊሽ ማድረግ አለብን ማለት ነው። እንደገና ሰው ላይ ፐብሊሽ የምትላለች እሷን ፐብሊሽ ብለን መውጣት ነው ማለት ነው። ችን ፐብሊሽ እንላታለን። ኦኬ ስለዚህ አሁን ወደዛኛው ወደ መጀመሪያው እንሄዳለን። ሶ እዚህ ጋር ሪፍሬሽ ማድረግ አለብን። ይህንን ሪፍሬሽ ስናደርገው ይመጣልናል ማለት ነው። ይኸውላችሁ እዚህ ጋር አሁን መጣ ማለት ነው። ፕራይቬሲ ፖሊሲ ማለት ነው። እነዚህን ፕራይቬሲ ፖሊሲ፣ አባውት አስ፣ ኮንታክት አስ የምትለዋን ሰሌክት አድርገን እንደ ቅድሙ እናስገባለን ማለት ነው። ኦኬ እንደ ቅድሙ እንደዚህ ሰሌክት አደረግን በኋላ አባውት አስ እና ኮንታክት አስ እዚህ አድ ቱ ሜኑ የምትለዋን ክሊክ እናደርጋታለን ማለት ነው። ሶ እዚህ ጋር እንደምታዩት በዚህ በኩል ያመጣልናል። እነዚህን እንደ ቀድሞ
ድራግ ያደረግን ኦርደራቸውን ማስያዝ እንችላለን ማለት ነው። እንደዚህ ያደረግን ኦርደሩን ማስያዝ ይቻላል። ሶ እዚህ ላይ ፉተር የሚል ሜኑ እዚህ ጋር አልመጣም፣ ግን እንዴት እንደሚመጣ እናያለን ማለት ነው። እዛ ላይ ፉተር የምትለዋን ለጊዜው ሶሻል ሜኑ የምትለዋን ክሊክ አድርጋችኋ ትለፉና ሶ እንደዚህ አድርገን ባክ ንበል ወደዛ። ሆም ፔጅ ኤዲት ኤሌመንተር ማይ ቴምፕሌት ሆም እዚ ላይ አባውታስ እና እዚ ላይ ሆም የሚለው ነው የመጣ። ስለዚህ እነዚህ አባውታስ ቀድም ክሬት ያደርግናቸው ፔጆች በሙሉ እንዲመጡ እንዴት ማድረግ እንችላለን የሚለውንም እናያለን። ለጊዜው ግን እዚ ላይ ይሄንን እያየን ቆይና ከዚህ ውስጥ አሁን እንደምታዩት ሆም የሚለው ብቻ ነው እዚህ ላይ የሊስቱ ላይ ያለው ማይ ቴምፕሌት ከሚለው ስንገባ ማለት ነው። ሶ አባውት አስ ኮንታክት አስ ሌሎች ክሬት ያደረግናቸው ፔጆች እዚህ ላይ በሙሉ እንዲመጡ የምናደርግበት መንገድ ስላለ እሱን እናያለን በቀጣይ ማለት ነው። ለጊዜው ግን ያሁኑን እናያለን ማለት ነው። ሶ እንደዚህ እንደዚህ መጣ። እንግዲህ እዚህ ላይ የተለያዩ ነገሮችን ኤዲት ማድረግ እንችላለን፣ ድሌት ማድረግ እንችላለን፣ እዚህ ላይ የተዘረገረኩ ነገሮችን ማጥፋትም እንችላለን። እንደዚህ አድርገን ይህንን ለምሳሌ ይኸውላችሁ ይህንን ማጥፋት እችላለሁ ማለት ነው። የማልፈልገውን እንደዚህ ያደረጉ ማጥፋት እችላለሁ፣ ማጥፋት እችላላችሁ ማለት ነው። ሶ ሌላ እዚህ ላይም ደግሞ ጽሁፍ መጨመር ብትፈልጉ መጨመር ትችላላችሁ ማለት ነው። ሶ እዚህ ላይ እታች አፕዴት የምትላለች እሷን አፕዴት አድርጋችሁ መዝጋት ትችላላችሁ ማለት ነው። እዚ ላይ ኢሜጅ ለማውረድ ነው እዚ ላይ አሁን የገባሁት ማለት ነው። ኢሜጅ ለማውረድ pixellab.com ማለት pixel.com የሚባል ዌብሳይት አለ። የተለያዩ ቪዲዮዎችንም ኢሜጆችንም የያዘ ነው ይሄ ዌብሳይት ማለት ነው። ስለዚህችን ዳውንሎድ አድርጌ ላሳያችሁና የት ላይ እንደማስገባው ሶ ለምሳሌ እዚህ ጋር ኢሜጅ ማስገባት ብፈልግ እንደዚህ አድርጌ ቅድም ዳውንሎድ ያደረኩት አለ ሴሌክት ፋይል ብዬ አፕሎድ ፋይል የሚለው ላይ ወይም ደግሞ ሚዲያ የሚለው ላይ ገብታችሁ እዚህ ላይ መቀየር ትችላላችሁ። ዳውንሎድ ያደረጋችሁት ወይም የራሳችሁን ኢሜጅ ማስገባት ብትፈልጉ አፕሎድ ፋይል የምትለው አነግታችሁ ኢሜጅ መቀያየርና ማስገባት እንደምትችሉ ለማሳየት ያልኩት ነው። ሶ እዚህ ጋር አፕሎድ ፋይል ሴሌክት ፋይል የምትለው አነግተን ለምሳሌ ቅድም ዳውንሎድ ያደረኩት አለ እሱ ላይ ማስገባት እችላለሁ ማለት ነው። እንደዚህ አድርጌ አሁን እያስገባ ነው። ኢንሰርት ሚዲያ የምትለው ይች አክቲቭ ሆናለች፣ ስለዚህ ኢንሰርት ላለው ማለት ነው። ሶ እዚህ ላይ አያችሁት እንዴት እንደቀየረው። በዚህ መንገድ መቀያየር ይቻላል ማለት ነው። ኢሜጁን በዚህ መንገድ መቀያየር ትችላላችሁ ማለት ነው። እዚ ላይ ሪድ ሞር የምትላለች እሷንም ስታይል ገብተን እዛ ታይፖግራፊ የምትላለች እሷን የእርሳስ ምልክት አለች እሷን ስንነካት ይመጣልናል። 0.8 ነው ባይ ዲፎልት፣ ስለዚህ 1.2 እናደርገዋለን። ይህንን 1.2 እንደዚህ እናደርገዋለን ማለት ነው። ሶ 1.1 ላደርገው ይህንንም ልክ እንደዚያው እንደቀደሙ ስታይል ገብቼ ስታይል እንገባለን።
አንድ ነጥብ አንድ ይላችሁ እንዴት ግት ማድረግ እንደምትችሉ ማለት ነው። በጣም ቀላል ነው። ይህን እንደመለማመጃ ካያችሁት ሶ አሁን እንዲህ ለምሳሌ ይሄንን እዚህ ላይ ያለውን ለምሳሌ አንድ ትምህርት ቤት ወይም ደግሞ ኮሌጅ ስራል ቢለኝ ይሄንን የራሱን ሎጎ እናንተን አስገብቼ ይሄን በቀየር ማለት ነው። ሎጎ እና የራሱን ራይና ቪዥን ማስገባት ብቻ ነው እዚህ ላይ የሚጠበቅብን ማለት ነው። ስለዚህ ዲዛይኑ እንደዚህ ከሆነ የምንፈልገውን ተዋለን፣ የማንፈልገውን ድሌት ያደረግን መስራት እንችላለን ማለት ነው። አንድ ኮሌጅ ለምሳሌ ስራል ቢለኝ እዚህ ላይ ያለውን የሱን የራሱን ሎጎ አስገባለሁ፣ የራሱን ኢሜጅ አስገባለሁ፣ ጽሁፎችን ካሉት ጽሁፎቹን አስገባለሁ ማለት ነው። በዚህ መንገድ ማስገባት ነው ማለት ነው። ኢቨንት ለሚለውን ለምሳሌ ይህንን የራሱን ኢቨንት የምትለዋል እዚህ ላይ ኮፒ አድርጌ እዛ ላይ እዚች ላይ አስገባለሁ ማለት ነው። ሊንኩን እዚ ላይ እንደዚህ አስገባለሁ። አፕዴት እንላለን ማለት ነው። እዚ ላይ ሎጎ እንዴት ማስገባት እንችላለን የሚለውን ነው አሁን የምናየው። ሎጎ ለማስገባት እዚ ላይ ሎጎችንን በቀላሉ ማስገባት እንችላለን ማለት ነው። ስለዚህ ሎጎውን ለማስገባት እዚ ላይ ትንሽ ቪዲዮ ትንሽ እንዳይረዝም በሌላ ጊዜ እዚ ላይ አሁን ካቆምንበት ላይ እንቀጥላለን ማለት ነው። ሎጎ እንዴት እንደምናስገባ እናያለን። ሶ እዚ ላይ ይበቃናል ማለት ነው።